بيتوبيا يوچنا غبي مرتل لما متاتن منغست يسراو كالو سرا بالتنا نسملكو يا هاجرست غبي نوچن يتمتاتن بمادرج يبجت غدلت چغرون لمفتات يتلايو مفتي اماراچوچن سيتغبر قويتوال انزي طرتوچو يتاسبون يال وطيتام مالموناچون تكتلو اهون لاي قلطافانا وطيتام ما يفاينانس استرادر اندينون لمادرج بنبرت غيجينا استرادراوج لاي ماشاشيا تدرغو بهزب توكوش مكربيت ليصدق كچاف درسوال بيتوبيا بوليسي طنات انستيتوت ايكونومي غدويش تمراماريونت دكتور جمال محمد بنبرت غيجينا استرادراو جولاي ماشاشا مدرغو بكنتل لمقنس اندمي يغزي يناغرالو منغست ياوطاو يغيجي بوليسي منم انكون بكنتل لمقنس بيونم بتقارانو لبكنه كونتريبيوت يادرغ اندهونه بزو ملكتوچالو بتوسره ملكو اكچوالي منغستم بزو طرت ادرغوال گن بزو سكسيد يادرغ ايمسلني مسكاهونم لما يمنغست قدادا كيس عينت نغر نو يمسلو وتلي هي نبرت غيجي بي يمنغست مسرابيتوچنا ريفورم مدرغو እጅ በጣም አስፈላጊ ነው የግዢ ስርዓቱ ለበጀት ብክነት ውላድሩም ለበጀት ጉድለት ምክንያት ከመሆኑ ነገሮች አንደኛ ሆኖ መክረሙን ለማየት በፕሪፎርማ የሚፈጸም ግዢን በማሳያነት ያነሳሉ እና ንግዜ ጨረታ ስቴድ ቃለ መግዛት ስቴድ በመንግስት በጨረታ ነው ወይስ በደረደር ፐርሰናሊ ነው መገዛኝ ብሎ ሁሉ ይጠይቃሉና በመንግስት ወይ በጨረታ ተወዳድር ነው ካልኩ ከፍ አርጎ ነው የሚያስገባው ሶ ያ ምንድን ነው የሚያሳይህ አንደኛ የግዢ ስርዓቱ ውስጥ ያሉ ሰዎች ቻርጅ የሚያደርጉት የራሱ ሰርቪስ ክፍያ አለ ለመደራደር ሁሉ ግዜ ምሬዱ ስለሆነ አንዱ ትልቁ ችግር እሱ ነው መንግስት አከባብም ያሉ ሰዎች በተለይ ይሄ የኦፕን ጨረታ ሳይሆን ሲቀር ይሄ በፕሮፎርማ በመናም የሚባሉት ነገሮች በአብዛኛው ኤክስፕሎይት የሚደረጉ ናቸው ይሄ በድርድር የሚፈጸም የግዢ ስርዓት በቦታ ልዩነት የሚፈጸም አለመሆኑ እንዳለ ሆኖ የህዝብ ሀብት እንዲመዘበር በር ከፈተን ብለውታል ለምሳሌ መርካቶ ብትሄድ መደዳውን ያሉ 3 ሱቆች መወዳደር ይችላሉ የቦታ ዲዛይነሽን የለም ለምሳሌ መርካቶ አንድ ቦታ ሳሙሄር አንድ ቦታ ሳሙሄር አንድ ቦታ ሪስክ ፖዝ ማድረግ ስለማይቻል አሁን በየቦታው በታደርገው መርካቶ ያሉት ጎን ለጎን ሶስት ነጋዴዎች ተነጋግረው አፕላይ ያደርጉ እንኳን ሳሙሄር ኢልስ ሪስክ እንዳለ ስለሚያውቁ ኮምፒቲቲቭ ሊሆኑ ይችላሉ ሶ እነዚህ ነገሮች በሚያስተካክሉ ሁኔታ ሪፎርም መደረግ የሚችል ይመስለኛል ሪኳየርመንቶቹ ናቸው እንግዲህ ሪኳየርመንቶቹ የቁጥር ሪኳየርመንቶቹ የቦታ ሪኳየርመንቶቹ at the same time የስርዓቱ ራሱ አንድ የግዢ ባለሙያ ሄዶ እነዛን ፕሮፎርማዎች ሰብስቦ ተደራድሮ መምጣት የሚችልባቸው ሁኔታዎች አሉ። ስለዚህ እነዛ ነገሮች አሰራሩ መቀየር አለበት ብዬ አስባለሁ። እነዚህ ሉዋከዶች ለሀብት ጉድለት የሚጫወቱት ሚና ከፍተኛ እንዲሆን የሚያደርገው ሌላኛው ምክንያት ግዢዎች በአመቱ መጨረሻ ሰኔን ጠብቀው መከናውናቸውን ይላሉ። ከዚህ በፊት የሚሰራውባቸው መስሪያ ቤቶች ዩኒቨርሲቲዎች አካባቢውን አመሰርቻለሁኝና ግዢ ስፈልግ ወይም ግዢ እንድፈቀደል ስጠይቅ ሰኔ ሳይደርስ ብዙ ጊዜ ሻት ባለም ሁሉ ሰኔ ሲደርስ በሙሉ የጠየቀው ግዢ ሁሉ ሊፈጸም ይችላልና የመንግስት ሀብት በተወሰነ መልኩ ለግለሰቦች መበልጸገም ለበተወሰነ የፖለቲካ ስልጣን ላላቸው ያላግባብ በመንግስት ሀብት መጠቀም የሚፈልጉ ቢዝነሶችም በተወሰነ መልኩ መበልጸጊያ እንደሆነ ነው የሚያሳይ መንግስት እየገጠመ ያለውን የበጀት ጉድለት ለመከላከል ብክነትን መቀነስ ላይ ትኩረት ማድረጉ ተገቢ ነው የሚሉት ዶክተር መሐመድ ትኩረቱ ይበልጥ ጥታማ እንዲሆን ካስፈለገ ትኩረት ሊደረግባቸው ይገባል ያለቹ አንጥቦችም አንስተዋል አንደኛ ኢቫሉዌት ሲደረግ የገንዘብ ወጪንና ስራን አፕሮ ኢቫሉዌት መደረግ አለበት ምን ያህል ገንዘብ አወጣህ በዛ በጀት ወይም በዛ ገንዘብ ምንድን ነበር ያቀድከው ምን ያህል ደሊቨር አደረክ ፕሮግራሙና ፋይናንሱ አብሮ ኢቫሉዌት መደረግ አለበት ስራው መቼ ነው የተሰራው ወጪው መቼ ነው የወጣው ሚልም ማች የሚደረጉበት ወይም ሁለቱን አቀናጅቶ የሚታይበት ኢቫሉዌሽን ስርዓት መኖር አለበት በየአመቱ የሚሰሩ ስራዎች በሙሉ የተሰሩ ቢሆኑ እስካሁን ኢኮኖሚያችን በጣም ከፍተኛ ደረጃ ላይ ደርሶ ነበር ግን ብዙዎቹ የማይሰሩ ስራዎች ናቸው ተሰርተዋል ተብሎ ሪፖርት የሚደረግ ምክንያቱም ገንዘቡ ተጠቅመንበታል ተብሎ ሪፖርት ስለሚደረግ ስለዚህ አንደኛ ስራንና ገንዘብን አብሮ ኢቫሉዌት ማድረግ ያስፈልጋል ከዚህ ባለፈ መንግስት በ73 የፌደራል መስሪያ ቤቶች ላይ ተግባራዊ ማድረግ የጀመረውን የኤሌክትሮኒክስ ግዢ ስርዓት በሁሉም ተቋማት ላይ መተግበር መጀመር አለበት ምን ያሉት ኦፕን ጨረታ ነው ሰደ ኦፕን ጨረታ ለምሳሌ ለሙስና ተጋላጭ አይደለም ምክንያቱም ማንኛውም ማስተዋቂያ ላይ ይወጣል ለምሳሌ ኦንላይን ላይ ሊወጣ ይችላል ቦርድ ላይ ሊወጣ ይችላል ናሽናል ኢንተርናሽናል ሊወጣ ይችላል የሚጫረተውን ሰው ኮንትሮል አታደርገው ሰዎች በግራቸው ወይም በፐርሰናል ሄደው ኮሙኒኬት አድርገው ሴታፕ ከመያደርጉት በኤሌክትሮኒክ ሲስተም በንክኪ በሌለው በኮምፒቲቲቭ ሆነ መልኩ ቢደረግ ጥሩ ነው ብዬ አስባለሁ የዲጂታል ሲስተም ቢጠቀም